የኑሯችንን ምሳሌ የሚያሳይ ጤንነት አጥቶ ለሚሰቃዩት ሁሉ ገላውን አለኝ ያለናት ቶቶ የኛ ነው። ባሉ እንግዲህ ጀግና ገባ ገባ ባሉ ስንትዬ በልከበሮን እስኪ ባለም የትምህርት ታሪክ ስርዓት ውስጥ የምትፈራውን የምትማረው ኢትዮጵያ ወደ መድረክ አረ ይገባ ማይገባ ምን ነው አረ ዋቴ አረ ዋቴ አረ ዋቴ ዋይ ዋይ የዚህ ሰፈር ትክክለኛ የኑሯችንን ምሳሌ የሚያሳይ አንድ የዚህ ሰፈር ገጠመኛል። አንዱ ድራፍቱን ቀምቁሞልህ ማታ በጨለማ ሲሄድ ደንባስ ከባሪዎች ያገኙታል። ቁም ቁጭ በል ምናምን ብለው ኪሱ ሲፈትሹት ምንም የለውም የተለቀቀ ቤት በለው። በእልህ ስብርብር አድርገው መሬት ላይ አነጠፉትና ከዚህ በኋላ ሁለተኛ ብታመሽ ብሎ አንዱ ታጣቂ ዱላውን ሲሰነዝር ሰካራሙ ከታች አይኑን አይጨፍንም። ታጣቂው ምን ቢል ጥሩ ጭራሽ ትመክታለህ? ጭራሽ ትመክታለህ ብሎ ፊቱን እንዳልሆነ አድርገው አሰባበጡታል። ሲጥርብህ አንድ ያር በል መታወቂያ ነው አውጣሉት። እንዴት ብሎ እንዲገለጥ አድርጎ ሰጣቸው። ውሰዱ። ታጣቂው ፎቶን እያየ ሰውየውን ሲያመሳስለው መታወቂያው ላይ ያለው የሰውየው ምስልና ከዱላው በኋላ ያለው የፊቱ ገጽታ አይገናኝም። ደንብ አስከባሪው ድጋሚ ሌላ ወንጀል የሰው መታወቂያ ይዘ ነው ምዞረው። እናቴ ተፈራረቁበት። የዚህም ሰፈር ሰው ኑሮ እንዲህ ነው የተፈራረቀበት። አቤት ከባድ እኮ ስንቱን ጉር መሰለ የቻለ። አንዱ ተጅ ቤት ሰላይ ነኝ ይለናል። እኔ የምለው ሰላይ ነኝ ብሎ መሰለላል እንዴ? በማን ብድግና የስኳር ጠጅ ነው አረ ልምጠጡት ይለናል። እማማ ልጣ እሱንማ እየጠጣ እያወቅኸው ነው የላይኞቹ ምን እንደሚጠጡ ንገረን እንጂ አለ። ውረታቸው ግራ ግብት ነው የሚለው የዚህ ሰፈር። ከኑሯችን በላይ የነገ ፍርሃታችን ያሰጋል። ተስፋችን በሙሉ እኮ ጽልመት የለበሰው ነው። ነገን በምኞት የሚጠብቅ ሰው እየቀነሰ ነው። ሰላም እደርና እንደምን አደርክ ብርቅ እየሆኑብን እዚህ ሰፈር በዚህ ኑሮ ሁኔታ ምግብ ማስተረፍና በህይወት መትረፍ ድንቃ ድንቅ መዝገብ ላይ ሁሉ ሊያስመዘግብ ይችላል። ወዛደርም በለው አርብቶ አደር አርሶ አደርም በለው ወጥቶ አደር መብላቱ ሳይሆን ትልቁ ጥያቄ በሰላም ማደሩ ነው። የነ ሻምበልን እኮ አበላል ስታየው በሁሉም ዘርፍ ሰርቀው በሁሉም አይነት ወስደው አሁን የቀራቸው ነገር የሰፈሩ ሰው አስይዘው መበደር። መቼም እኛ ሰፈር ያልተበደረው ብድር አይነት የለም አይደል? ግን አሁን ሊሆንለት የማይችለው ነገር ተበድሮ እንኳን በእዳ አስገብቶ የማይሳካለት ነገር ምንድን ነው? በሰላም ወጥቶ መግባት። በሰላም ወጥቶ መግባት ለዚህ ሰፈር ሰው ኑሮን እንደማሸነፍ ከባድ ሆኖበታል።
كفاتاچننا چکاناچننا کو بماي داسس قرص زرف خلاص مزگبن بلن تايزنا ما فقفق مرارات ششت يول گيزي گوزواشنو نو اونا ساچو نو ممر قني ممر قني منگد دار قچ بلو اند تماراچو يمطانا يطيقاچو اي ملوس ممر قني ايه بكين عمد نومي زورو عالاچو بانرفو يه لوتر عشن نافي تفاقزيش اللي ماتو بختماو يه زورو عالنبر يه سوگيزي كون ممر قنم ايه متحاو تلقو مكين عمدن ياتان ايه ملسا يه غلطن ياتان ايه يالو اسكام مستن ياتا زرزرو ያለችው ሚስተር የላጤዎች ሁሉ ምኞት ናት ደስተኛ ያሉን ክፍት ልጅ መውለድ ለማይችሉት ሁሉ ምኞት ነው ትንሿ ቤት ቤት ላጡት ሁሉ ምኞት ናት አድካሚ ክስራ ስራ ላጡት ሁሉ ምኞት ነው ትንሿ ገንዘብ ምንም ገንዘብ ለሌላቸው ሁሉ ምኞት ናት በገንዘብ የማይተመነው ጤና ጤንነት አጥቶ ለሚሰቃዩት ሁሉ ምኞት ነው በነፃነት በእግር መጓዝ እስር ቤት ሆኖ ለሚሰቃዩት ምኞት ነው ፈጣሪ የደበቀልህ ነገር ተዋርደው ላፈሩት ሁሉ ምኞት ነው ዶሚኛ ሴቶች ምን ደብቀው ምስጢር ይል ምስጢር ነው ብለህ ከነገርከኝ ለሌላ ሰው በፍጹም አልናገር ቦይፍሬንድ ግን ያውቃል ከቦይፍሬንድ በጭራሽ የሚደበቅ ነገር ሊኖር አይችልም እኔ ቦይፍሬንድ አለኝ ካልኩኝ አባትም ይሆን ወንድምም ይሆን best friend of me ሆን ኤኑሉ ነገር መሆን አለበት ባለም የትምርት ታሪክ ስርዓት ውስጥ የምትፈራው የምትማረው ኢትዮጵያ ውስጥ ብቻ ይመስለኛል የሰውን እየፈራ የማበረሰብ ሳይንስ ተማራለ ማቼም ቢሆን ቢሮ ዝግ ነው ሰው ማይታ ተፈልግም ተከከ ስርዓት እየፈራ ጋዜጠኝነት ተማራለ ማቼም ሆነ ታጽፉ አዎ ባህል ነበር አሁን አንድነት ፓርክ ነው የኢትዮጵያን ችግር ልክ ማስኩን እንደማስነጠስ ቸብልክ ካለብ አሁን ለምሳሌ እኔ የጉለሌ ክፍለ ከተማ ልጅ ነኝ በአዲስ አበባ ከፍታው ቦታ እንጦጦ የኛ ነው ስለዚህ እኔ ነገ ጧት ህፃናትን ሰብስቤ ስለ ጉለሌ መዝሙር ላዘምራቸው ነው ጉለሌ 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 ትበልጫለሽ ከቦሌ ደንደደ ከቆልፌ ለዚህ ኮሊዮን ዶናልድ ትራምፕ የመጣ ጊዜ ለትራምፕ አጨብጨበናል ትራምፕን ነፋብን አስጠላን ጆ ባይደን አለን ጆ ባይደን ይሄው እርስ በርስ በጥይት አባያየደን ባሉ እንግዲህ ጀግና ገባ ገባ ባሉ ስንትየ بل كبرون سي موك ارغرو عالميا مك ها مك ها مك ها مك ها مك ها تكبا تكبا ما سيكت ها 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 باچا لاف نيجي دو كبا كك كك كارجلا جواز نيجو ماني يزوت كمي كوازو كالواسات كتتكو يزات كم غوازو كانوا سات كاتتكو ولين يني فيك ريحون لاتسكو
ትከሻው ላይ ከተመንጃው በላይ ከብዳለሁ ወይ ከብዳለሁ ፎክሪ ዋ ፎክ